ሰላም ተማሪዎች እንዴት ናችሁ? ያው ከባለፈው ክላስ የቀጠለው ሁለተኛውን ሴሽን የዩኒት 4ን የዘጠነኛ ክፍል ባዮሎጂን ዛሬ አብረን እናያለን። ታይትላችን መጀመሪያ ላይ እንደጀመርነው ሪፕሮዳክሽን የሚል ነው። ያው ባለፈው ክላስ እንዳየነው ሪፕሮዳክሽን ማለት ህይወት ያላቸው ነገሮች አምሳያቸውን የሚፈጥሩበት መንገድ እንደሆነ አብረን ተመልክተን ነበረ። ዛሬ ሪፕሮዳክሽንን በሁለት ከፍለናል። ባለፈው ክላሳችን ሴክሹዋል እና ሴክሹዋል ሪፕሮዳክሽን ብለን አይተናቸዋል። ከነዛ ከሴክሹዋል እና ከአሴክሹዋል ሪፕሮዳክሽን መካከል ባለፈው ክላስ እንዳየነው አሴክሹዋል ሪፕሮዳክሽን ማለት ምንም አይነት ጋሜቶች ሳይገናኙ በአንድ ኦርጋኒዝም ብቻ የሚፈጠር፣ ከነዛ ውስጥ አይተን የነበርነው ፊዥን የሚለውን ነበር። ፊዥን ማለት አንድ ኦርጋኒዝም ራሱን ሁለት ቦታ ሲከፍል፣ ሁለት ቦታ ከከፈለ እኩል ሁለት ቦታ ሲከፍል ባይናሪ ፊዥን ይባላል ብለናል። ከሁለት በላይ ደግሞ ከከፈለ ምን ይባላል አለ? መልቲፕል ፊዥን የሚል አይተናል። ዛሬ ደግሞ ከዛ ቀጣዩን ክፍል የአሴክሹዋል ሪፕሮዳክሽን ታይፕ የሆነውን ፍራግመንቴሽንን እንጀምራለን። እስከ መጨረሻው ድረስ ከኛ ጋር ቆዩ። ኦኬ። Fragmentation is one of the most common mode of asexual reproduction, involving the breaking down of a parent organism into parts that develop into whole organism. Fragmentation ማለት እንዳወራነው ቅድም asexual reproduction type ነው። ይሄ ማለት አሁን አንድ ምሳሌ ብንወስድ one of the most common mode of asexual reproduction involving breakdown of parent organism into parts that develop into whole organism. አሁን ለምሳሌ ይሄ አንድ ኦርጋኒዝም ነው ብለን እናስብ። let's take this is one organism. Let's take this is one organism. ይሄ አንድ ኦርጋኒዝም ነው ብለን ስናስብ ፍራግመንቴሽን ማለት ይሄ ኦርጋኒዝም ራሱን ይከፋፍላል። አንድ እንበል ሁለት ቦታ ከፈለ ማለት ነው። ይሄ ኦርጋኒዝም ወደዚህ መጣ፣ ወደዚህ መጣ። ስለዚህ እንዲህ አይነት ፕሮሰስ ምን ብለን ነው የምንጠራው? ፍራግመንቴሽን ብለን እንጠራዋለን ማለት ነው። ፍራግመንቴሽን በብዛት የሚታይባቸው ኦርጋኒዝሞች ፈንገስ ሊሆን ይችላል፣ ፕላንትስ ሊሆን ይችላል፣ አኒማል ሊሆን ይችላል፣ አልጌ ሊሆን ይችላል። ስለዚህ በእነዚህ ኦርጋኒዝሞች ላይ ፍራግመንቴሽንን በብዛት እናያለን። ኤግዛምፕል Spirogyra, the filamentous green algae undergoes fragmentation which results in many filaments, each filament growing to matured filament. አሁን እንዳልኳችሁ ነው። አሁን ለምሳሌ አንድ ይሄ ስፓይሮጋራ ቢሆን ይሄ ስፓይሮጋራ ራሱን ብዙ ቦታ ይከፋፍላል ማለት ነው። ከዚች ከአንዷ ከዛን እቺ አንዷ ራሷ አንድ ኦርጋኒዝም፣ እቺ አንዷ ትንሿ ሌላ ኦርጋኒዝም፣ ይሄ አንዱ ሶስተኛው ትንሹ ሌላ ኦርጋኒዝም ሆኖ ያድጋሉ ማለት ነው። ስለዚህ በፊዥን ጊዜ እንዳየነው ፊዥን ሁለት እኩል ቦታ ይካፈላሉ ብለናል። በፍራግመንቴሽን ጊዜ ግን ከዛም በላይ ሊሆን ይችላል። Also multicellular animal example worms break into two or more parts with each fragment capable of becoming ኮምፕሊት ኢንዲቪዥዋል። አሁን እንዳልኳችሁ ነው። ለምሳሌ አኒማሎች ጋር ትሎች፣ አሁን ይሄ ለምሳሌ አንድ ትል እንደ ምሳሌ አድርገን ብንወስድ this is a worms, then this worms can be dividing the parts just like this. ይሄ ትል አሁን ራሱን ሶስት ቦታ ከፈለ ብለን ብናስብ ይሄ ሶስቱ የተፈጠረበት ይሄና ይሄ 1 2 3 1 2 እና 3 የተፈጠሩበት መንገድ ከኦሪጂናል ከዚህ አንድ ቁጥር ላይ ከነበረው ነው። ይሄን ፕሮሰስ ምን እንለዋለን? ፍራግመንቴሽን። Many invertebrates can reproduce asexually by simply breaking into two parts and then regenerate the missing parts of the fragment. አሁን ኢንቨርተብሬቶችም ይሄን ፍራግመንቴሽን የሚባል ነገር ይጠቀሙታል። ስለዚህ አንድ ይሄ ኦርጋኒዝም ራሱን እንዲከፈለን እንበል it's dividing into two parts, then maybe በፍራግመንቴሽን ጊዜ እንደ ፊዥን ወይም እንደ ባይናሪ ፊዥን ወይም እንደ መልቲፕል ፊዥን
እዚህ ጋር የነበሩት ስትራክቸሮች እዚህ ላናገኛቸው እንችላለን ኢኳሊ። ስለዚህ ምን ይሆናል ማለት ነው? እዚህ ኦሪጂናል ሴሉ ላይ የነበረ ስትራክቸር ምናልባት እዚህ የተፈጠሩት አዳዲስ ሴሎች ላይ ሚሲንግ ሊያደርጉ ይችላሉ። እዚህ ጋር ለምሳሌ እነዚህ ነገሮች ቢኖሩ እነዚህ ነገሮች እዚህ ላይ ኖረው እዚህ ጋር አንድ ብቻ ሊሆን ይችላል። ስለዚህ ይሄ አንድ ብቻ ያለውን ሚሲንግ ፓርቱን ምን ያደርጋል? ሪአሬንጅ ወይም ደግሞ ሪጀነሬቲንግ ያደርግና እንደገና ፈጥሮት ይቀጥላል ማለት ነው። እሺ፣ ሶስተኛው የአሴክሹዋል ሪፕሮዳክሽን ታይፕ በዲንግ የምንለው ነው። በዲንግ ኢዝ አሴክሹዋል ሪፕሮዳክሽን ኦርጋኒዝም ዲቫይዲንግ ኢንቱ ቱ አንኢኳል ፓርትስ። ፊዥን ላይ ኢኳል ፓርትስ ነው ያለው። ፍራግመንቴሽን ላይ ደግሞ ወደ ተለያየ ቦታ ይከፋፈላሉ ነው ያለው። በዲንግ ላይ ስንመጣ ግን ኦርጋኒዝሞቹ ይከፋፈላሉ። ምን ያህል ቦታ? ሁለት ቦታ። አሁን ይሄ አንድ ኦርጋኒዝም ነው። ይሄ አንድ ኦርጋኒዝም ሁለት እኩል ያልሆኑ ቦታዎች። አሁን ይሄ ትንሽዬ ነው ብለን ብናስብ ሁለተኛው ከዚህ ከፍ ይላል። ሁለቱም ከዚህ ነው የወጡት። ወይም ቀለል አድርገን ስናየው ይሄን ቀለል አድርገን ስናየው ለምሳሌ ይሄ ኦርጋኒዝም ፈርስት ስቴፕ እንደ አይነት ኔቸር ነበረው። ሰከንድሊ ኢትስ ቢካም ጀስት ላይክ ዚስ። አሁን ሊከፍል ነው ማለት ነው። እቺኛይቷ ፓርት ተቆርጣ ልትወጣ ነው ማለት ነው። ሶስተኛ ላይ ስንመጣ ደግሞ ምን ይሆናል ማለት ነው? አንድ ትንሽዬ አንድ ትልቅ ይሆናል። ዲስ ታይፕስ ኦፍ አሴክሹዋል ሪፕሮዳክሽን ምን ብለን እንጠራዋለን? በዲንግ። በበዲንግ ጊዜ ዲቫይዲንግ ኢንቱ ቱ ያደርጋሉ። ሁለት የተከፋፈሉት አዲስ የሚፈጠሩት ኦርጋኒዝሞች አንኢኳል ፓርት ነው ያላቸው ማለት ነው። በዲንግ በብዛት ፈንጋል ስፒሺሶች ላይ እና ኢንቨርተብሬቶች ላይ ይታያል። ዱሪንግ the process a blotch form on the side of the cell, the nucleus dividing mitotically and the bud ultimately detach itself from the mother cell. ስለዚህ አሁን እንዳልነው እንበልና ይሄ ማዘር ሴል ቢሆን ስለዚህ በዲንግ ስንለው እቺ ተቆርጣ መውጣት ማለት ነው ከላይ ያለችው። ይሄን ኤክስ ብንለው ይሄን ዋይ ብንለው ዋዩ ከኤክሱ ተነጥሎ ሲወጣ ማለት ነው። ይሄ በዲንግ ብለን እንጠራዋለን። ሶ በዲንግ also occurs commonly in some invertebrate animals. The majority of fungi, however, reproduce asexually by the formation of spore, or that is known as sporulation. Spores are dispersed often by air currents, and if they reach a suitable situation, they grow new hyphae. The hyphae develop into mycelium. So, at the tip of the hyphae, swelling or spirogem spore case forms. Penicillium and mucor are example of moldus fungi that grow on decaying food or vegetable matter. አሁን ምን እያለን ነው? እዚህ ጋር ደግሞ እያወራን ያለ ነው ፈንገሶች በብዛት አሴክሹዋል ሪፕሮዳክሽን ያካሂዳሉ። በዲንግ አንዱ የሚጠቀሙበት ነው። ምን የሚባል ነገር ይፈጥራሉ? ስፖር የሚፈጥሩበት መንገድ ስፖሩሌሽን እንለዋለን። ስፖር ማለት ለነሱ አንድ ሴክስ ጋሜት ነው ብለን እናስብ። ለፈንገሶች ስፖሩ በአየር አማካኝነት ይበተንና ስፖሩ በአየር አማካኝነት ተበትኖ ከዛ በኋላ አመቺ ቦታ ሲያገኝ ስዊቴብል ሲቹዌሽን ሲያገኝ ወደ ሃይፌ ወደሚባል ነገር ያድጋል። ደን ሃይፌ የምንለው ነገር ደግሞ ምን ወደሚባል ነገር ያድጋል? ማይሲሊየም ወደሚባል ነገር ያድጋል። ስለዚህ አሁን የሃይፌ ጫፍ ላይ ወይም ደግሞ ሃይፌ ካደገ በኋላ ማይሲሊየም ይሆናል። እነዚያውን ሞልድስ ፕላስ ፔኒሲሊን የምንለው ነገር ፈንገስ ስፒሺሶች ናቸው። ፔኒሲሊን እና ሞልድስ ኦር ሙከር የሞልድ ስፒሺሶች ናቸው። ነገሮችን በብዛት የሚያሻግቱ ያ ማለት እንደ አንድ ስዕል ስለም ብናይ ጀስት ይሄ ሃይፌ እና ማይሲሊየም ማለት ነው። ከዚህ ላይ ምን ይሆናሉ? በንፋስ አማካኝነት የሚወጡ ስፖር ይኖራል።
ፎርሜሽን ኦፍ ስፖር ደግሞ ስፖሪሌሽን ብለን እንጠራዋለን ማለት ነው። ስለዚህ ሶስቱን አሴክሹዋል ሪፕሮዳክሽኖችን አይተናል። ያ ማለት ፊዥን አንደኛ፣ በዲንግ ሁለተኛ አይተናል። ከዛ በኋላ ፍራግመንቴሽንን አይተናል። ሌላኛው አሴክሹዋል ሪፕሮዳክሽን ቬጂቴቲቭ ፕሮፓጌሽን ነው። Vegetative propagation is a method of asexual reproduction in plants. This applies in plants. Plant ላይ ነው apply የምናደርገው። ይሄ vegetative propagation ማለት where structure with lateral meristem such as root, stem, bud and leaf give rise to new self-supporting individual. አሁን vegetative propagation ስንል ሩት ሊሆን ይችላል፣ ስቲም ሊሆን ይችላል፣ በር ሊሆን ይችላል፣ እንደገና ሊቭስ ሊሆን ይችላል። ምን ይሆናል? ኢንዲቪዥዋል ኦርጋኒዝም እንዲሆን አዲስ ኦርጋኒዝም እንዲፈጠር ምክንያት ሲሆን፣ ያ ማለት ቆርጠነው ወይም ደግሞ ለምሳሌ አንዳንድ ፕላንቶች ስራቸው ተቆርጦ ሲተከል ያድጋሉ። አንዳንድ ፕላንቶች ግንዳቸውን ቆርጠን ስንተክል ያድጋሉ። አንዳንዶች እንቡጣቸውን ቆርጠን ስንተክል ያድጋሉ። አንዳንዶች ቅጠላቸውን ቆርጠን ስንተክል ያድጋሉ። ስለዚህ ከአንድ ትልቅ ፕላንት ላይ ወስደን እነዚህ ነገሮች ስናደርግ ስንተክል ይሄ ቬጂቴቲቭ ፕሮፓጌሽን ይባላል። የተለያዩ ቬጂቴቲቭ ፕሮፓጌሽን አሉ። እነዛም ታይፕስ ኦፍ ቬጂቴሽን ሪፕሮዳክሽን የምንላቸው አሴክሹዋል ሪፕሮዳክሽኖች ናቸው። ስቶለንስ ወይ ራነርስ እንለዋለን። ራነርስ የሚባል አለ፣ ራይዞም የሚባል አለ፣ ኮርምስ የሚባል አለ፣ ቲዩበርስ የሚባል አለ፣ በልብስ የሚባል አለ። አሁን ቬጂቴቲቭ ፕሮፓጌሽን ማለት ፕላንት ላይ አፕላይ የምናደርገው አሴክሹዋል ሪፕሮዳክሽን ነው። ምን አይነት ስንል ወይ ስሩን ወይ ግንዱን ወይ እንቡጡን ወይ ደግሞ ቅጠሉን በመቁረጥ ከዋናው ከትልቁ ግንድ ላይ ቆርጠን ተክለን ስናባዛው ያን ፕላንት ምን ብለን እንጠራዋለን? ቬጂቴቲቭ ፕሮፓጌሽን ብለን እንጠራዋለን። ስለዚህ ታይፖቹ እነዚህ ናቸው። ስቶለንስ ኦር ራነርስ፣ ራይዞም፣ ኮርምስ፣ ቲዩበርስ and bulbs are types of vegetative propagation. Okay, ስቶለንን ስናየው ወይም ደግሞ ራነርስን ስናየው ራነርስ ማለት originate from auxiliary bud in a lower portion of plant and grow along the surface of the soil. ስለዚህ አሁን ኦሪጂኔት የሚሆነው ይሄ ስቶለን ስናደርግ አክሲለሪ በድ ነው። አክሲለሪ በድ ላይ ሎወር ፖርሽን ኦፍ ፕላንትን ቆርጠ ነው ከዛ በኋላ አት ዘ ሰርፌስ ሲያድግ እንዴት ማለት መሰላችሁ? አንድ ትልቅ ፕላንት አለን እንበል። ይሄ ፕላንት ቢሆን then you have to be using the bed. ቆርጠን surface of the soil ላይ ሲያድግ ስቶለንስ ኦር ራነርስ እንለዋለን። ቀጣዩ ደግሞ ራይዞም የሚለው ነው። ወይም ደግሞ እነዚህ ቬጂቴቲቭ ፕሮፓጌሽን የሚሉትን በአጠቃላይ ዲፕሊ በቀጣይ ሴሽን የምናየው ይሆናል። ለዛሬ ስለነበረን ጊዜ እናመሰግናለን። መልካም ጊዜ